Hi guys, እንዴት ናችሁ? ወደ ቻናል እንኳን በሰላም መጣችሁ። የዛሬ ቪዲዮ የሚሆነው ስለ ጸሀይ መከላከያ ክሬም አይነትና እንዴት አድርገን መጠቀም እንዳለብን እነግራችኋለሁ። እንዲሁም ደግሞ እኔ የምጠቀማቸው የጸሀይ መከላከያዎች በጣም ወዳቸው ማለት ነው። እሱንም ለእናንተ ሼር አድርጋለሁ። የጸሀይ መከላከያ ክሬም እንግዲህ በሌላ አጠራሩ sunscreen ወይ sunblock ይባላል። ለቆዳችን በጣም አስፈላጊ ነገር ነው። ቆዳችንን ከፀሐይ ጨረር ይከላከልናል። ቆዳችን ያለ እድሜው እንዳይሸበሸብ ሰንስፓት ወይም ደግሞ ይሄ ጥቁር ጥቁር ነገር ፊታችን ላይ እንዳይወጣብን እንደ ማዲያት እንዲሁም ደግሞ ካንሰር እንዳይወጣብን የፀሐይ መከላከያው ይረዳናል ማለት ነው። ስለዚህ የፀሐይ መከላከያ ወይም ሰንስክሪን ለቆዳችን በጣም አስፈላጊ ነገር ነው። እንግዲህ የፀሐይ መከላከያ በሁለት ይከፈላል፣ የፊዚካል ሰንስክሪን እና የኬሚካል ሰንስክሪን ነው የሚባለው። የፊዚካል ሰንስክሪን በውስጡ ታይታኒየም ዳይኦክሳይድ እና ዚንክ ኦክሳይድ አለው በዋነኛነት ማለት ነው። ብዙን ጊዜ ዶክተሮች ሪኮመንድ የሚያደርጉት የፊዚካል ሰንስክሪን ነው። ለቆዳችንም ጥሩ ነው። በዛ ላይ ተቀብተን ወዲያ ወደ ደጅ መውጣት እንችላለን። የኬሚካሉ ግን እደጅ ከመውጣታችን ከ15 ወይ ከ20 ደቂቃ በፊት መቀባት አለብን ማለት ነው። ሌላው ደግሞ የፊዚካል የፀሐይ መከላከያ ከተጠቀምን በኋላ የፀሐይ ጨረር ቆዳችን ላይ በሚያርፍበት ሰዓት ባውንስ አድርጎ ይመለሳል ወይም ደግሞ ነጥሮ ይመለሳል፣ ውስጥ መግባት አይችልም ማለት ነው። ስለዚህ የፊዚካል የፀሐይ መከላከያ በጣም ቆንጆ ነው። ስፔሻሊ ደግሞ ቆዳችን መላዝማ ይሄ ማዲያት የሚባለው ካለብን፣ የሃይፐር ፒግመንቴሽን እዚህ አፋችን ጋር የሚጠቁርብን ከሆነ ሰንስፓት እንዲህ ጥቁር ጥቁር ቆዳችን ላይ ካለ ወይ የብጉር ጠባሳ ካለብን ከኬሚካል ሰንስክሪን ወይ ከኬሚካል የፀሐይ መከላከያ ይልቅ የፊዚካሉ በጣም ይጠቅመናል ማለት ነው። እሱን ብንጠቀም የተሻለ ነው። ወደ ኬሚካል የፀሐይ መከላከያው ስንመጣ ደግሞ እደጅ ከመውጣታችን ከ15 ከ20 ደቂቃ በፊት ተቀብተነው በደንብ ከዛም በኋላ መውጣት እንችላለን ማለት ነው። እንግዲህ የኬሚካል የፀሐይ መከላከያው እንዴት ነው የሚሰራው? ብዙን ጊዜ የፀሐይ ጨረር ቆዳችን ላይ በሚያርፍበት ሰዓት ያረፈውን ጨረር በሙቀት መልክ ቀይሮ ይመልሰዋል ማለት ነው። ስለዚህ ሁለቱንም የኬሚካሉንም የፊዚካሉንም መጠቀም እንችላለን። ብዙን ጊዜ እንግዲህ እንደኛ አይነት ከለር ያለው ወይ ጠቆር ያለው ሰው የሚመርጠው የፀሐይ መከላከያ የኬሚካል ፀሐይ መከላከያ ነው። ምክንያቱም ስትቀቡት ቆዳችሁ ላይ ላይት ነው፣ ምንም የሚከብድ ነገር የለውም። ሁለተኛ ነገር ደግሞ ካስት አያወጣም፣ እንደዚህ ነጭ ነገር አያወጣም ቆዳ ላይ። ስለዚህ ከሜካፕ ስርም መጠቀም ትችላላችሁ ማለት ነው። የፊዚካል ሰንስክሪን ግን ስትቀቡት ቆዳችሁ ላይ ትንሽ ከበድ ይላል፣ እንዲሁም ደግሞ ነጭ የማድረግ ባህሪ ያለው። እኔ እሱን አልወደድኩትም። እስፔሻሊ ደግሞ ሜካፕ የምትጠቀሙ ከሆነ ከሜካፕ ስር በጣም ጥሩ አይደለም። ስለዚህ እናንተ የተስማማችሁን መምረጥ ትችላላችሁ። ብዙም ነጭ የማያወጣ የፊዚካል የፀሐይ መከላከያ ስላለ እሱን ከቪዲዮ የመጨረሻ ላይ በምስል አስቀምጥላችኋለሁ፣ ገብታችሁ ማየት ትችላላችሁ ማለት ነው። እኔ የምጠቀመው የኬሚካል የፀሐይ መከላከያ ነው። የፊዚካል ልጠቀም ነበር፣ ግን ቆዳዬ ላይ ነጭ ስለማያወጣብኝ አልፈለግኩትም። እስፔሻሊ ከሜካፕ ስር አልተስማማኝም። ስለዚህ የኬሚካል ነው የምጠቀመው ማለት ነው። እንደ ቆዳችሁ ታይፕ መግዛት ትችላላችሁ ማለት ነው። እኔ የምጠቀመው የመጀመሪያው ሪኮመንድ የማደርጋችሁ እኔ የምመክራችሁ ፊታችሁ እንደኔ ወዛም ከሆነ ፊታችሁ ብጉር የሚያጠቃችሁ ከሆነ ይህን እመክራችኋለሁኝ። በጣም አሪፍ የፀሐይ መከላከያ ነው። ኒውትርጂና ክሊር ፌስ ይባላል። ይሄ የኤስፒኤፍ 30 ነው። ሽታ የለውም። በጣም አሪፍ ነው። ይሄን ነው የምጠቀመው ኤቭሪ ደይ። ከሜካፕ ስርም ሆነ ዝም ብዬ ደጅ ስወጣም ይሄን ነው የምጠቀመው። እንደ ሎሽን ነገር ነው። ብሬክ አውት ፍሪ፣ ምንም አይነት ብጉርም ምንም ብሬክ አውትም አያረጋችሁም። ቆዳችሁን ላሳያችሁ ትንሽ አድርጌ፣ ከዛ ምንም አይነት ካስት ወይም ደግሞ ምንም አይነት ነጭ ነገር አያወጣም። ሽታውም ብዙ እንትን የለውም። አያችሁት? ምንም ነጭ ነገር አያወጣም። በጣም አሪፍ ሰንስክሪን ነው። እኔ የምቀባው ይሄን ነው። በጣም የተስማማኝ ማለት ነው። ለቀን በቀን ያለሁበት ሀገር በጣም ነው የሚሞቀው። እስከ 95 እስከ 100 ዲግሪ ይወጣል ማለት ነው። ስለዚህ የፀሐይ መከላከያ ግድ ያስፈልገኛል። አንዳንዴ ሳልጠቀም እንኳን ከወጣው ስመለስ አሻሮ መስዬ ነው የምመጣው። ስለዚህ የፀሐይ መከላከያ በጣም ያስፈልገናል ማለት ነው። እቤት ውስጥም ብንሆን አንዳንዴ የፀሐይ ጨረር በመስኮት በምናምን ስለሚገባ ግድ መጠቀም አለባችሁ ማለት ነው። አትሊስት ቢያንስ ኤስፒኤፍ 15 እደጅ ስትወጡ ግን ከኤስፒኤፍ 15 በላይ ወይ 30 በላይ ብትጠቀሙ ይመረጣል ማለት ነው። ሁለተኛው ደግሞ ያው በኒትርጅና ነው። አሁንም ሃይድሮ ቡስት ዎተር ጄል ሎሽን ይባላል። ይሄ ደግሞ የኤስፒኤፍ 50 ነው እና ምንም ግሪስ የለውም። በጣም አሪፍ ነው። ይሄ ፊቴንም ገላይንም እጠቀመዋለሁኝ። ነገር ግን ሽታ አለው። ቆዳዬ በጣም ሴንሲቲቭ ስለሆነ ሽታ ያለው ነገር በደንብ አይስማማኝም። በዛ የተነሳ እንትን ብያለሁ
ለቆዳይ ነው መጠቀመው ማለት ነው። ፊታቹ ሽታ ችግር ካለባችሁ ይሄን መጠቀም ትችላላችሁ። ስፔሻሊ ደረቅ ፊት ካላችሁ ይሄ በጣም አሪፍ ነው። ላሳያችሁ። ኦኬ ይሄ ውስጡ ልክ ከለሩ እንደ ላይት ብሉ ነገር ነው። እንደምታዩት ይሄን ይመስላል። ዋተር ጄል ሎሽን ነው እና ሽታው ደስ ይላል፣ ግን ለቆዳዬ ትንሽ እንትን ብሎኛል። ግን ይጠፋል ከተቀባችሁት በኋላ፣ ከትንሽ ደቂቃ በኋላ ሽታው ይጠፋል። እና እየት በደንብ ሞይስቸራይዝ ነው የሚያደርግላችሁ። አያችሁት? በደንብ ሞይስቸራይዝ ያደርጋል። ስፔሻሊ ለደረቅ ፊት ይሄ በጣም አሪፍ ነው እና ምንም አይነት ነጭ ነገር ደግሞ አያወጣም። ይሄ ነው። ሶስተኛው የምጠቀመው ደግሞ የኮሪያ ብራንድ የሆነው የጸሀይ መከላከያ ነው። በጣም የምወደው ማለት ነው። እንደሚታወቀው የኮሪያ የቆዳ ፕሮዳክቶቻቸው በጣም አሪፎች ናቸው። ይህንን ይመስላል። ፒሪቶ ይባላል። ከሌሎቹ ይሄ ትንሽ ወደድ ይላል ዋጋው፣ ግን በጣም ቆንጆ ነው። ኤስፒኤፍ 50 ነው። ምንም ሽታ የለውም በውስጡ እና ይሄ በጣም ተስማምቶኛል። ላሳያችሁ ቆዳዬ ላይ አድርጌ። እንደገና ደግሞ ነጭ ነገር አያወጣም፣ ዋናው ነገር እሱ ነው። ነጭ ካስት ይህን ይመስላል። በጣም ላይት ነው፣ በቃ የሆነ ቅልል ያለ ቆዳ ላይ። ግን ብዙን ጊዜ ያኛውን የኒውትሪጅና ነው የምጠቀመው፣ ይሄንን ማለት ነው። ይሄን በጣም እጠቀመዋለሁኝ። ከዚኛው ያኛው ረከስ ይላል፣ ይሄኛው ግን ወደድ ስለሚል እየቆጠብኩ ማለት። ምንም ሽታ የለውም እንደምታዩት፣ ይህን ይመስላል። እነዚህ ሶስቱ በጣም ወዳቸው የኬሚካል የጸሀይ መከላከያ ናቸው። ከሶስቱ ግን አንዱ ምረጭ ብትሉኝ በመጀመሪያ የምመርጠው የኒውትሪጂና ክሊር ፌስን ነው። ይሄንን ስፔሻሊ ፊታችሁ እንደኔ ብጉር ወዝ ምናምን ካስቸገራችሁ ይሄ ለእናንተ በጣም አሪፍ ነው ማለት ነው። በደንብ እዩት። ሊንኩን ወይ ከስራ አስቀምጥላችኋለሁኝ፣ ዲስክሪፕሽኑ ስር ገብታችሁ ማየት ትችላላችሁ። ይሄንን በመጀመሪያ ደረጃ፣ በሁለተኛ ደረጃ ደግሞ ይሄንን ማለት ነው። ይሄ የኮሪያ ምርት ነው። የዚህንም ሊንክ ታች አስቀምጥላችኋለሁ። ለሁሉም ቆዳ ይሆናል። ይሄ ለሁሉም ታይፕ ቆዳችሁ ወዛማ ደረቅ ከሆነ ይሄ በጣም አሪፍ ነው። በሶስተኛ ደረጃ ደግሞ ይሄንን ማለት ነው። በሶስተኛ ደረጃ ያስቀመጥኩት ይሄንን ሽታ ስላለው ነው። ሽታው ለቆዳ ሴንሲቲቭ ስለሆነ ሽታ አያስማማኝም እና ዩቪኤ እና ዩቪቢን ይከላከልናል። አንዳንዴ የጸሀይ መከላከያ ስገዙ ከዩቪኤ እና ከዩቪቢ ይከላከልላችኋል ተብሎ ይጻፋል። ዩቪኤ ማለት የጨረሩ ቆዳችንን አለድም የሚያስረጀው ማለት ነው። ዩቪቢ ማለት ከፀሐይ ቆዳችንን ሲጎዳው የሚጠቁረው ማለት ነው። ሰንበርን የሚጠቁረው ከእሱ ይከላከልናል ማለት ነው። ስለዚህ ዩቪኤ እና ዩቪቢ ተብሎ ይጻፋል። ስለዚህ እሱንም ከፈለጋችሁ እሱንም መግዛት ትችላላችሁ ማለት ነው። እንግዲህ የጸሀይ መከላከያ ለወንዶችም ለሴቶችም ይሆናል። እናንተ የተስማማችሁን ገዝታችሁ መጠቀም ትችላላችሁ ማለት ነው፣ እንደ ቆዳችሁ ታይፕ። ለልጆችም የሚሸጥ የጸሀይ መከላከያ አለ። ስፔሻሊ ለልጆቼ የዋና ቦታ የሚወጡ ከሆነ ግዴታ መቀባት አለብኝ፣ አለበለዚያ ቆዳቸው ከሰል መስለው ነው የሚመጡት። እና በአጠቃላይ የጸሀይ መከላከያ ምንም ጉዳት የለውም። የጸሀይ መከላከያ የጸሀይ ጨረር ቆዳችንን እንዳይጎዳው ስለሚከላከልልን በጣም አሪፍ ነው ማለት ነው። እንግዲህ የዛሬ ቪዲዮ ይህን ይመስላል። ጥያቄዎች ካላችሁ እታች ኮመንት ስር ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው።